ጀሪ ሆዷን ተቀዳ ልጇን አይታ ደስ ብሏት ተስፋ አርጋ እየጠበቀች አለች እናት ሞታለች ልጅሽ ምትልበት ነገር እና ሁሉም ሰው ፈራ ዛሬ 9 ወር ከእግዚአብሔር ጋር ወንድ ልጅ በቃ ፈለሽ አላት ልጅ ልሰጠ ስለማልችል ከመፋታት አላት እና ካለ ልጅ በቆየት የለም ማለት እ 6 ወር ላይ ያው እናትየው አሁን ውስጥ ያለ ልጅ ማሞቱ ተነገረን ሶሪ ወልደው ኪራ አቢጋሮ በሙዚቃው ስም በተከለኛ ስሜ ነው መሰለኝ ሰው ማያቀኝ ኪሩቤል አባ በሙሉ ስም አለ መጀመሪያ ጊዜ አይ ቲንክ ሳወራ እውነት ማንንም ሰምቶ ያቀበው ኪራ አቢጋሮ በቃ ኪራ አቢጋሮ የሚለው ጸደቀ በቃ በሱ ነው ያለው ሙዚቃውም በሱ ነው መጻፊም ምንም ስራዎች ሲሆኑ በቃ ኪራ አቢጋሮ የሚለው ስም ዋና የኪራ አቢጋሮ የሥራ ዝርዝሮች ምን ምን ናቸው ብዙ እንደሆነ አቃለውና ምን ምን ናቸው በቋሚነት በአሁን ሰዓት በትምህርት ቤት ኢንቨስትመንት ላይ ነው የምገኘው ከጓደኞቼ ጋር ሆኜ ከኬጂ እስከ 12ኛ ክፍል ወደ 3000 የሚጠጉ ተማሪዎች ከ400 በላይ ሰራተኞች አሉበት ትልቅ ትምህርት ቤት ነው የራሳችሁ ነው አዎ እሺ ማስታወቂያ እንዳይወለድብኝ ነው እጅግ ስሙን እናገራለን ተናገር ትግሪ ስኩል ኦፍ ሪደምሽን ይሰኛል ስኩል ኦፍ ሪደምሽን የት ነው የሚገኘው ለቡ አካባቢ አለ በብዛት ወደዛ አለ ወደ ሃይሊ ጋርመንት ብራንችም እንደዚሁ አለ ላንጉጅ ላይም እንደዚሁ ቋንቋ ነገር ላይ እንደዚሁ ይሰራሉ ግዜ ቋንቋ እንደኛ አዎ ግዲስቲ ከፈጣሪ ጋር 7 ስታር ላንጉጅ ኤንድ ቱተር ሴንተር የሚባል አለ ትምህርትስ አንተም ከማስተማር ትምህርት ከመክፈትም አልፈ አንተም የተማርክ አዎ ምንም ተማር ዝም ብሎ መማር አብዛኛው ግሊዘኛ ቋንቋ ጋር የተገናኘ ነው ከመጀመሪያ ኳሊፊኬሽን የጀመረው ያሉት ደብረ ብርሃን ኮሌጅ ነው ፍርስት ዲፕሎማ የሚያስኩት ከዛ ባህር ዳር ዩኒቨርሲቲ አሁንም ከእንግሊዘኛ ጋር ወተገናኘ እንግሊሽ ላንጉጅ ኤንድ ሊትሬቸር ላይ ከዛ ያው ኦሃዮ ዩኒቨርሲቲ እንዳጋጣሚ ስኮላሩን ደግሞ አገኘውና እንግሊሽ ፎር ቱሪዝም ፕሮፌሽናልስ በሚባል የመጀመሪያውን ሰርቲፋይድ ሆንኩኝ ከዛ አሁንም ድጋሚ ሌላ በአሜሪካ ኤምባሲ በኩል አሁን ከኦሃዮ ዩኒቨርሲቲ በቲቺንግ ግራመር ኮሙኒኬቲቭ አሁንም ድጋሚ ሰርቲፋይድ ሆንኩ ከዛ እንግዲህ ሁለት ማስተርሶች አሉ ማስተርስ ኢን ሊደርሺፕ እና ማስተርስ ኢን ቢዝነስ አድሚኒስትሬሽን ነው ትምህርት ቤቶቹን እናገር ማስተውቂያ እንደሆነ በሚል ነው ከዛ አሁንም በድጋሚ ሃርቫርድ ዩኒቨርሲቲ ደግሞ ሌላ ስኮላር ሰጠኝ ማስተርስ ኢን ፐብሊክ ሊደርሺፕ እንድማር እንግዲህ እንደዚህ ያለ ዝም ብለን እየተማርን እስቲ በእንግሊዘኛ ሰብስክራይብ አድርጉት ይሄ ልጅ በለልኝ እስኪ በእናትህ ሰብስክራይብ ማራኪ ወግ እኮ ነው በጣም ቀላል ምንም ማራኪ ወግን ሰብስክራይብ አርጉ በጣም በቅርቡ ያው ወደ ጨዋታችን እንግባና በጣም በቅርቡ በተለይ ሶሻል ሚዲያ ላይ አነጋጋሪ ሐሳብ ይዘህ መጣ በጣም ብዙዎች እዛ ቦታ ላይ ራሳቸውን ቤተሰባቸውን አድርገው ሲወያዩ ሲነጋገሩበት ሐሳብ ሲሰጡበት እንዲሁም ብዙዎች ደግሞ ሲማሩበት የነበረ ትልቅ ሐሳብ ነበርና እሱን ሐሳብ እናነሳ ዘንድ ወደድኩኝ እስኪ ግን መጀመሪያ ቤተሰቦችን አስተዋውቅ ያው እዚህ ባይኖ በየቤቱ ይሄድኩ ነበር መቀርጸው ለዛሬ እዚህ ሁንልኝና ያው ሌላ ቀን ቤት ትመጣለህ ስላልከኝ እንግዲህ ከባለቤቴ አስቴር ትባላለች ሁለት ወንድ ልጆች አሉ አማራ ማላ የሆነ ሁለት ወንድ ልጆች አሉ አዎ እስኪ ፎቶአቸው ከሰጠን እናሳየዋለን ጌዛሬንና ግዕዝ ይባላሉ ማን የመጀመሪያው ጌዛሬን ጌዛ ሪየን ምን ማለት ነው በጣም ብዙ ሰው እንግዲህ ዛሬ ላብራራው መሰለኝ ጌዛሬን ብዙ ሰው የመጽሐፍ ቅዱስ ይመስለዋል አራማይክ ምናምን ይሄ ለሀገር ቋንቋ ይመስለዋል አብሪቬሽን ጌ ሚላንድ ፊደልዛ ምናምን ተቀጣጥሮ ሲተረጎም ጌታ ዛሬ እርግማናችንን የሻረበት ቀን ነው የሚል ይሰጣናል ያንዳንዶቹ ፊደሎች ስትቀላጥል ጌታ ዛሬ እርግማናችንን የሻረበት ቀን ነው ጌዛሬ አው ያው ምክንያት አለው ከታሪኩ ጋር በኋላ ከምንጫወተው ታሪክ ጋር ቤቢሲ መጣ ብዙ ነገሮች እንግዲህ ላይክ የሆነብን ነገር ሁሉ ተሻረልን የሚለው በቃው እና ስሙ ሁሉ ጨንቆን ነበር በጣም ብዙ ሰው እንደውም ካየው ቪዲዮ ላይ እንደው ስሙ ማተባለ እንደው ጽናት አላችሁት ወይ ምናምን በጣም ማይልህ እንትን ይለብና ታሪኩ ተነስተ አው እና እኛም በጣም እንትን ብለን ነበር በቃ ምንም አልተከራከሩም ከዛ በኋላ አባትየው ነው ስሙን ያወጣው እና አልተከራከሩም አስማማቸው because አንተ ህይወት ውስጥ ማትረሳው ነው ስም መጠሪያ ነው አይደል ሌላ ነገር የለምና
ብታስተውሰው ደግሞ አብሮ ያንን ስም ያወጣበት ምክንያት ብታስተውሰው በሚል የኛ ከታሪካችን ጋር በጣም የሚገናኝ ስም ሆኖ ሊያገኘ ነው እሱ ና አክሰፕት አረጋች እሷ መጨረሻ ላይ ሁለተኛው ልጅ ሻማ ሁለተኛው ግእስ ግእስ እሱ ደግሞ ክርስትና አባቱ ነው ያወጣለት ስንታዩ ሲሳይን ታቀዋለ ዳይሬክተር ስንታዩ ሲሳይን ማያቀው ክርስትና አባቱ እሱ ነው ኦኬ ከዛ ግእዝ ነው የሚባለው አለ ምንም አልተቃወምም አክሰፕት አው በጣም ውድድ ነው ደስ የሚል ብራንድ የሆነ ኢትዮጵያዊ ስም አይደል ግእዝ አው እንግዲህ ጊዛሪያንና ግእዝ ይባላሉ ጂጂ ሆነ እንዳጋጣ አው ወደፊት ጂጂ በሚል ሆነ ከእግዚአብሔር ማሪፍ በጣም አሪፍ የመጀመሪያው ልጅ ስም እንዳልከው ታሪኩ ወደ ኋላ ሲመዘዝ በጣም ብዙ ሂደቶች ብዙ ጣውረዶች የነበሩበት ነው እዛ ቦታ ላይ ለመድረስና ለምሳሌ ከወይዘሮ አስቴር ጋር ከጋብቻ በኋላ መሸኖ ለመውለድ አቅዳችሁ የነበረው ያው ትዳር ውስጥ ሲገባ አብሮ የሚመጣ ነገር ነው መውለድ አዎ አንዳንዱ ዲው ይወልዳል አንዳንዱ ይቆያል እንደ ሰው እንትን ይለያያል አዎ ኦልሞስት የመጀመሪያ ሁለተኛ አመት አካባቢ ሷ ከመጀመሪያ አመት ጀምሮ እንድንወልድ ልጅ እንድንወልድ ትፈልጋለች ያው ወንድ ደግሞ ብዙ አይደለም ምክንያታችን አዎ እሱ ነበረ ግን ያው አድሚት አረኩ ብዙም ሳይርቅ ሁለተኛ አመት ላይ ኦልሞስት አተስማምተንበት ሁለተኛ አመት አልሞላንም አይ ቲንክ ነበረ ሐሳባችን እንግዲህ መጀመሪያ የተመከረው ያኔ ተተኮ ታዲያ ከእናንተ ህይወት እኮ ብዙ ሰው ወደ መኖር የመጣ ወደ ማደግ ወደ መለወጥ ነገን በጉጉት ወደ መጠበቅ የመጣ ብዙ ሰው አለ በጣም በእናንተ ታሪክ ተነስተ በጣም ስለዚህ እስኪ ምናልባት አሁን እንግዲህ በሚሊየን ብዙ ህዝብ ጋር ደርሷል ያ ታሪክ ግን ምናልባት ያልሰው ደግሞ ይኖራል አይደለ ሁሌም አዲስ ተመልካች አለና ምንድነው ቪዲዮ ይዘቱ የሆነው እንግዲህ በህይወታችን ውስጥ የገጠመን ፈተና ነው የሰራሁት እንግዲህ ዛም ላይ እንዳየው በተጋባን እንግዲህ ሁለተኛ አመት አካባቢ ያው ልጅ መውለድ ፈለግነና እንግዲህ ወደ እርግዝና ገባች ማለት ነው እንግዲህ ካረገዘች በኋላ እስከ 6 ወር ጤነኛ ነበር ልጁ 6 ወር ላይ ያው እናትየው አሁን ውስጥ ያለ ልጁ መሞቱ ተነገረን እንግዲህ በህክምናው 6 ወር አካባቢ ከመሆነ እንግዲህ ሰርጀሪ ተሰርተ ነው እንደምትለው እንዲወጣ ሆነ እንግዲህ ከዛ አንድ አመት ካለፈ በኋላ ድጋሚ ምን ማለት ምን እንደመጀመሪያ ልጅና እንደመጀመሪያ ጉጉት የነበረው ነው ስሜት ስለ ያንዳንዱ እናወራበት ፍየል ከባድ ነው ግዜ ማለት እናንተ አላችሁ ቤተሰብ በዙሪያ ብዙ ሰው ነው ኤክስፔክት የሚያደርገው የሚጠብቀውና የመጀመሪያም ሲሆን ደግሞ ስሜቱ ይለያል ያስባለሁ በጣም ከባድ ነው እንዳልኩ በጣም ነው ልጅ የምትወደው እኔ ለማጋነን አይደለም እንደሷ ልጅ የሚወድ ሰው ያለው ሁሉ እስከማይመስለኝ በጣም ልጅ ተወዳለች ከመወለዳችን በፊት መንገር ላይ ያገኘችው ልጅ ሁሉ ምትስም አዎ ይሄ የለም በጣም የምትጓጓ እኔ ደግሞ እንደው በተቃራኒው ምንም የማይመስለው ሰው መባል አይነት ሰው ነኝ እና ከሱ ተነሳና ስሜቱን ገምተው ያንዳንዱ ወር እየቆጠረች ከሶስት ከአራተኛ ወር ጀምራ ማቴሪያል የምታዘጋጅናት ለሚወለደው ልጅ ብላ የምታስብ ከባድ ነው አሁን እንዳልኩ በጣም ስላለፈ ተረጋግቼ ሳውራ እየሳኩ ሳውራ ቲክታክ ላይ ያንን ነገር ያሳልፍኩ አይመስለውም የቅርብ ሰዎቻችንን በነገራችን ላይ በጣም ብዙ ሰው ያቅም አላወራንም እኛም የስምንት ወር ላይ የተወለደ ሁሉ የጠፋው ነው ብዙ ሰው እርግዝና ብዙ ማስተዋቆ ስለነበር ያወቀው እንጂ ብዙ ሰው ያቅም በጣም ከባድ ታይም ነበር ያሳለፍነው የመጀመሪያውን ስታጣ ያው ስታጣ ያልኩ ያወራሉ ያለሁት እኔ ያው ወንድም ስለሆንኩ ሞሬሷን ያክል ያ እዛ ፔጅ ውስጥ ላል ነው ሷ ጋር ያለ ይጋባባል በጣም ከባድ ነው ያን ነገር ያሰብክ የሷን መጎዳት ያሰብክ አንተ ቀሉ ትልቅላችሁና እንግዲህ እግዚአብሔር አልፈቀደም ማለትና በቃ ሁለተኛ ልጅ ካመት በኋላ እንሞክራለን ሁለተኛው ልጅ እንደዚህ እንግዲህ አንድ ወር ሁለት ወር ይያለ በእግዚአብሔር እንትን 6 ወር እንደደረሰ ያኛው ፍራት አለ በጣም ፍራት አለ እያንዳንዱ ወር ሲመጣ የምታስበው እዛ ላይ የሆነ ሞመንት ነው የምታስበው በጣም ነው የሚያሳቀቀና 6 ወር ሲሆን ልጁ የማደግ እድል የለውም ተባለን መከታተልበት የነበረው ቦታ እና ቢወለድም ተያይዞ የሚመጡ ነገሮች ስላሉ መውጣት ነው ያለበት አለን ምን ለበቃ ይሆነ ያለው ስሜት አሁን ለማብራራት ይከብዳል ኖርማልኛ ቼክአፕ ሊሄድ ነው ለጤነኛ ቼክአፕ 5 ወር ከ15 ቀን ለሄደ ከ15 ቀን በኋላ እንደዚህ አይነት ነገር ሲሰጥ በጣም ከባድ ነው አላመንም ስለዚህ
አጣራን ቢያንስ ከእቃዎች አንጻር ጋንዲ የተሻለ እቃዎች አሉት እና እንግዲህ መረጃ ስለነበረን ወደዛ ሄድን። እዛ ስንሄድ አረ ምንም ጥሩ ነው ያለው ነገር ተባለን፣ ተስፋ ደስ አለን። እዛ እንግዲህ ወደ ሁለት ወር ተኛች እዛው ሆስፒታል ውስጥ። እዛ ሁለት ወር ተቀመጠች እዛ ሌላ ተላለሰና። አዎ ተስፋ ነበር። ሄርትቢቱን አዳምጪ ይባላል። ሌሊት ሙሉ እንትን ይነግሯል ቁጥር፣ ይሄን ያክል ጊዜ ሄርትቢት መኖሩን አዳምጡት ይባላል። በቃ ብቻ እሷን ቅልፊው ሲወስዳት እኔ ማዳመጥ አለብኝ እጄን አድርጌ ምናምን ያለማቋረጥ ሁሌ ማዳመጥ አለብኝ ምን ያክል ጊዜ ሄርትቢት እንዳለው ልጁ በህይወት መኖር አለመኖሩን ለማወቅ። ከዚያ የአሚኒቲክ ፍሉድን ቼክ ያደርጋሉ። የአሚኒቲክ ፍሉድ ማነስ የሽሪት ውሃል የሚባለው እሱ ስለነበረ ልጁ እንቅስቃሴ ካቆመ ውስጥ እንትን ሊል ይችላል በሚል ስምንት ወር ከምናምን ሲሆን በቃ ሰርጀሪ ይሰራ አሉ። ፍራቻም ስላለ እንትን እንዳይል በሚል ሰርጀሪ ተሰራች። እንዳልኩ ሴት ልጅ በሰላም ተገላገለች። በጣም ጉጉቱ ስለነበራት ኢቨን እንትን ሁሉ እንደወጓት አልፈለገችም። በቃ ሙሉ ምንድን ነው የሚባሉት አነስቴዥያ ነው የሚሉት ወጉት ማደንዘዣው ግማሽ የሚባል ነው የወሰደችው። እያንዳንዱ ነገር ታስታውሳለች፣ አይታታለች ልጇን ስትወለድ ምናምን። ከዛ ነው ኢቭን እንቅልፍ አልወሰዳትም። የሚገርም አንዳንዴ እንቅልፍ ይወስዳቸዋል ድካሙ ሰርጀሪው ከተሰሩ በኋላ። እኔም አየሁ የሚገዙ ነገሮች አሉ ግዛ ተብዬ ብቻ ወጣሁኝ። ያው የመጀመሪያውን ስላጣን ደስተዋለ ተሯሩጬ የሚያስፈልጉ ነገሮችን ገዝቼ ስመጣ ያው ሁለተኛ ልጃችሁ ሞታለች ተባልን ማለት ነው። እና እሱ ስሜት ከባድ ነበረ። ይሄ ደግሞ በዛኛው ይከብዳል አይደለ? ይከብዳል፣ በጣም ከባድ። አንደኛ መወለዷ ማየታችሁ፣ አዎ በጣም ከባድ ነው ጊዜ። ከነሱ ሁሉ በላይ ደግሞ በጣም ከባዱ እሷ ላጥባ አምጥቶል ነበር። ቢኮዝ አጠገቧ ሰርጀሪ የተሰሩ ልጆች ስላሉ ሲያጠቡ ስለምታይ አምጡ ሌላ አጥባ ትለን ነበርና በምን መልኩ ነው የምታስረዳት? ሰርጀሪ ሆዷን ተቀዳ ልጇን አይታ ደስ ብሏት ተስፋ አድርጋ እየጠበቀች አለች እናት ሞታለች ልጅሽ የምትልበት ነገር እና ሁሉም ሰው ፈራ። እናቷ ሷለ መንገር በቃ እንዴት አድርጋ ታስረዳለች ይሄን? በስንተኛው ቀን ነው የሆነው? የመጀመሪያው ቀን ወልዳ የዛው ቀን ማታ ነው ሞተች። እና በጣም ጨነቀን። ማስረዳት በጣም ከባድ ነበረ። ሶስት ቀን ድረስ ማንንም ሰው መናገር ከበደው። የት ናት አላችሁ? ማሞቂያ ክፍል በቃ ቢኮዝ አንድ ይከብዳል። በጣም እየዋሸክ ሄድክ ተስፋ የምታደርግ ነው በህይወት አለች ብላ። ስለዚህ ቁርጡ ነው። አዎ እዛው ሰዓት ላይም ደግሞ መናገር በቃ ፈራል። በጣም ነው የሚያስፈራው። ከዛ ብቻ እኔ በቃ ወጣሁ። ፋይናሊ እዛ መቆየትም አልቻልኩም ከበደ። እናቷ እንግዲህ መጨረሻ ላይ አረጋግተው ነገሯት። አሁን ላስረዳ አልችልም የነበረውን የእሷን ስሜት። በጣም ከባድ ነው። ቤት ከመጣች ከሁለት ቀን በኋላ ደግሞ ድጋሚ የአንጀት ምንድን ነው የሚባለው በሽታ ደግሞ ለ15 ቀን በኃይለኛው ታመመች። ልጅ ማጣት ሲደመር በጣም ኃይለኛ በሽታ እና እኔ አንዳንዴ እንዴት ነው እግዚአብሔር ያንን ታይም ያሳለፈን ምልህ የኔ አቅም አይደለም። እሷ ጠንካራ ናት፣ የኔ አቅም ነው ብዬ አላስብ። 15 ቀኑ በጣም ከባድ ነበረ። በቃ ብቻ አለፈ። ተመስገን ነው አልፎ ማለት መቻል። ይቆጫል። የሚቆጨው የእሷ መሰበር ዛሬ አሁን ያለንን ነገር ነው ሰው የሚያየው እንጂ ሶሪ አይዞ ብራዘር። አይ አልፏል እኮ ለዛም እኮ ነው ስላለፈ ነው እንደዚህ ብዙዎች እየተማሩበት። እኛም ደግሞ ምናልባት ያልሰሙ ያላዩም ካሉ ሌላም ደግሞ ህይወት የምናድንበት የምናስተምርበት መንገድ ይሆናል በሚል ነው የምንጨዋወተው። እና እንደውም በጣም በራሳችሁ መኩራት ላይ ያለባችሁ ያ ነገር አልፎ እንደዚህ መሆኑ እና አሁን ሁለተኛውን ስታጡ ከዛ የመጀመሪያው አንዳንዴ በእኛ ሀገር ባህል ይሄ ሰው ቤተሰብ ጎረቤት እሱ ራሱ ያለው ስሜት በጣም ከባድ ነው። ቤተሰብ ምን ይል ነበር? የእሷ ቤተሰቦች ኦልሞስት እኔ እንግዲህ ሰው ሁለተኛ እናትና አባት ይሰጠው ቢባል ጠይቄ እናትና አባቴ እንዲሆኑ የምመኛቸው ቤተሰቦች ናቸው። በጣም ሲበዛ መልካም ሰው
እንደዛ አይነት አማት አሉ ወይ የሚያስብሉ ሰዎች እንግዲህ 8 አመታችን ነው ከተጋባን አሁን ሁለቱንም ልጆችን የሚያሳድጉት እናቷ ናቸው እንግዲህ አባታቸውን እየተው እየመጡ ከናዝሬት ድረስ ቁጭ ብለው የሚያሳድጉልንም እሳቸው ናቸውና በጣም መልካም ሰዎች እነሱ መልካምነት የነሱ በጣም መረጋጋትም ነው ሞር ያረጋጋት ከዛ በኋላ ሄዳ ነበር ቤተሰቦቿ ጋር ሰው ትንሽ ለመረጋጋት because ያያት ሰው ሁሉ መንገር ላይ እንደወለደች ስለሆነ የሚያስቡ ልጅሽ ደና ነው ወይ ምናም ይላት ነበር ከዛ በኋላ እሱ ጥያቄ ደሞ በጣም ከባድ ነው እነን ሴቶች ሞር ይረዱታል ብቻ በቃ አልሆነም ማለት ከዛ እንግዲህ ድጋሚ አንድ አመት ተጠብቀን ሶስተኛ ልጅ ለመሞከር አሰብን ለመወሰን ማሰቡ ራሱ ከባድ አልነበረም በጣም ልጅ ትወዳለች እንዳልኩ በጣም ልጅ የምትወደውና እኔ አንዳንዴ እንደው ይሄ አፍ የሚባል ነገር በእኛ ባህል አለ አይደል እንደው በጣም ስለምትጓጉ ምናምን ይላል ሰው እሱ ሁሉ እንድትጨነቅ ያደርጋልና በርግጠኛ ዙሪያችንን እንደዚህ የሚረብሹ ሰዎች አለበሉ ይሄን ያክል ብዙ ጓደኛ የሚባል ያለን ሰዎችም አይደለም ሁለታችንም እና ከዛ እንግዲህ ሶስተኛ ልጅ ድጋሚ ሞከረን ማለት ነው እሱም አንድ ሁለት አለና ሶስተኛ ወር ላይ ድጋሚ ለሶስተኛ ጊዜ ልጅ አጣን ማለት ነው ይሄኛው በሶስት ወር አዎ ይሄኛው ደግሞ ሶስት ወር ሲሆን አዎ እሱ በቃ አልቻለችም ከዛ በኋላ ለሷ እና በቃ አስተውሳለሁ ቤተክርስቲያን ቁጭ ብላ ነው የተበቀችኝ ደወለችልኝ ሄድኩ እሺ እና በቃ ከዚህ በላይ እኔ ልጅ ልሰጥ ስለማልችል ከመፋታት አላውቅም እና ካለ ልጅ በቆየት የለብኝ ማለችኝ ይሁን የሷ ጥፋት እንደሆነ ተሰማት በቃ ማለት አላቅም አው ይሁን ትዳር ላይ ስትሆን ያው ልጅ ተበቀ ይለ አውና እሱን አለችኝ እኔ እንደዚህ ከልጅ አንጻርም አይደለም ወደ ትዳርም ስገባ ከሷ ጋር ባለ ነገር ነውና እሱን ነገርኳት ብቻ ለልጅ ብቻ አይደለም ሰው ትዳር ውስጥ የሚገባው በቃ እግዚአብሔር ከፈቀደ ሆነ ካልሆነ በቃ ይሁንና በፍጹም አልኳት ደግሜ እንዳሰበቱ ጠየቀችኝ ዛልን ከዛ እንግዲህ አመታት አለፉና በጓደኛችን ጥቆማ ዶክተር አለማዩ ይባላል ስፔሻሊቲ መሰለኝ የሚባለው በጣም በእናቶች ህክምና ላይ ብዙ ነገር እየሰራ ሰው ነው እሱን አገኘን ወደዛ ሄድ ከዛ ያለንን ታሪክ እንዳላጫወት ነው የሆነውን ነገር ልጅ ለአራተኛ ጊዜ እንግዲህ ለመሞከር ማለት ነው ነገር ነው አዳመጠን ቃሉን ሁሉ ማረሰው ያለንን ቃል ይዛሬ 9 ወር ከእግዚአብሔር ጋር ወንድ ልጅ በቃፍ ያለሽ አላትና ለኛም ያስቃል ይሄ በጣም ከባድ ነው ለማመንና አይ አይውንማ እኛ ካለን ነገር ብዙም ይዋጥልን አይደለም ያው ቅድመ እርግዝና ቼክአፕ አደረገላት የሚሰጡ መድኃኒቶችን ሰጣትና ማርገዝ እንደምትችል ነገራት በቃ ከባዱ ታይም ይጀምረው ያሁን ነው አንድ ወር ሁለት ወር ሶስት ወር ሲሆን በቃ ጨነቀን እሱ ጋር ስንሄድ ኮዝ የመጨረሻ ልጃችንን እንግዲህ ያጣ ነው ሶስት ወር ላይ ነው በጣም ከባድ ታይም እየፈራን አለፈ እና ሶስት ወር ከሁለት ቀን እስከ ሶስት ቀን ሁሉ ሲሆን እንፈራው ነበር በቃ ቀኑ በጣም ነው የሚያስፈራው ከዛ ሄድኩኝ እዛ በ15 ደቂቃ ነው ሰርጀሪው ምናምን እንደውልልሃለን ምናምን ብላኛለች ጓደኛዋ ሄድኩኝ 15 ደቂቃ 30 ደቂቃ ባይደወልም አንድ ሰዓት ሆነ አይደወልም አንተ ቤተክርስቲያን ውስጥ እኔ እዛ ነኝ አንድ ሰዓት ተኩል ሆነ አይደወልም ሁለት ሰዓት አይደወልም በቃ ጨነቀኝ እዛ ተደወለልኝ ስልክ እሺ እና እንደው መብራሃን እንደው መጥፎ ነገር ብቻ እንደተሰሉኝ አልኩ በቃ ስልክ እንይሽ እዛ ሄሎ ምናምን ስል ኪሩቤል አሉኝ አዎ ምናምን አልኩ ማላቀው ቁጥር ከዛ መኪና መንገድ ስለዘጋ መኪና አንሳ ተባልኩ ኢቭን አቁ ማለማሉ አቁም ይሄድኩት ሁሉ አላቀውም እንዴት እንዳቆምኩ መኪናውን ማቀው ነገር የለም ተዛ ይለኝ ለከይዛን ቀን ጃዋርና በቀለ ገርባ እዛ ሆስፒታል ቼክአፕ ነበራቸው እስር ላይ ያሉ አዎ እና ይፈተሽ ነበር ሆስፒታሉ ሁሉ ነገር የተንጓተተው ለካ ለዛ ነው እኔ ምንም መረጃ የለኝም እሺ ይሄ መኪናውን አንስቼ እየሄድኩ ድጋሚ ስልኬ ጠራ ጓደኛዋ ናት አራሶ ጓደኛዋ ነው እሷ ጓደኛ ከውስጥ ሆነ ደወለች እና ታለቅሳለች እና ኪራ ምናምን አለች እና በቃ አላቅም ማለት እያለቀሰች ከደወለች ምን ይሆን ይችላል በጣም ነው የሚረብሽ አዎ እና
وي بغزابير بكا مدفو نغير اندا نغيرني اطبات بكا معناتها على هون كذا بحالا راسي اللي كوتطر علشيت الماكينه يجالو لا ادرك مشلون ما علاق اذا ساتلي نا تالكس علش اون نا دغامي كيرانش نيا بغزابير بكا بتام تنكاي ندنو نو سلاتا استو بسلام تغلغل علش علش بكا كزي لزمر لسفان لساق ما قاو نغير يلم ازاو غير مليش حقومي ماكينهم تملش ودوستنو يروتكو يغبط بزاو لاند مارك نو جي جي ولازم بكا يزدرف كبو يجايوت ما انشالك ما من ماشي ايوت الا بكا كذا ديجو كمتا بحالا بتطبق سوات متا بتطبق سوات متا ميانغري سو يلم ليلى جغت 30 دقيقه يلتش منات يوا سايريدوش سيرجري كفله يتسرو زوجو قالو بقى انشالكم لاند درسو بقى ليفت تبلاشتو ليفتو مبرات اسكميمتا يتطبق بقى ليفت انتورد سيرجري سلاهونا منامن نو انت متتغطتمو دمو نغروچن كبقى كذا مبراتو سي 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 انت سي لباچو غزي بدنو ميبالو بتنيزوات متو واو ب ብቻ ዛ ነው ይዘው በቃል ጋር ይባሉ አዎ በስ ይዟት መጡ በቃ የነበረውን ደስታ እንዳትጠይቀኝ ሌላ ነገር ሆነ አዎ እሺ አለፈሱ ከዛ በቃ በድጋሚ ካመት ከመና ማለት ልጁን ራሱ በዛው በዛ ስሜት ልጁን ቶሎ ቶሎ ማየት መጓጓት መሳሳት እሱ ስሜት ራሱ ነርሶቹ ሰለቻቸው ሰለቻቸው በቃ ማለት በን ያቁም የኛን ፕሪስትሪ ያቁት ያለፈው ታሪካቸው ምን ያቁት ነገር የለም በእነሱ ማ በየምናምኑ ነው የሚሄደው በቃ እና የገባ ቼክ ታረ በቃ ዝም ይሄ ነው ዋው ዝም ይሄ ማጀመሪያ እንደተወለደ የሆነ ማሞቂያ እንትን እንት ነገር አለ መግባት አይፈቀድም ደግሞ ሁሉና በቃ በጉልበት ወደ ገባሁት በቃ ማየት አለብኝ ቢኮዝ ፍራቻ አለ በህይወታሉ የለም ወይ ለኔ ያ በቃ ያስጨንቀኛል ከሶስት ደቂቃ በኋላ ድጋሚ ሄድባቸው እንዴ አንተ ሰውዬ ምን ሆነ ነው አንተ ብቻ ነህ ልጅ ያለው አንተ ብቻ ነህ ልጅ በጣም በቃ በጣም የሚጨንቅ አው ስልክህን ተነካከዋል ምንም ሌላ ጊዜ ስልክ ሲይዝ ሰው ምራሳ ሰው ምንም መርሳት አልች አሁንም ሄዳለሁ አሁንም ሄዳለሁ እና እንደዛ ሆኖ ያ ጊዜ አለፈ ማልፍ የሚመስለው ጊዜ አለፈ እና እዛችሁ ወደ ቤት ገባችሁ አው በማግስቱ በማግስቱ ወደ ማግስቱ ይጣ ነው አው ምክንያቱም ምንም እሷም ማቅፋ ማመን አልቻለችም በየደቀሮች እየተመጣረገው ያለ ታሪክ ዛሬ እንዳታምን ያደርጋል እንድትፈራ ያደርጋል ግዜና በመንቀጥቀጥ ውስጥ ከዛ ደግሞ መጨረሻ ላይ እንደ እግዚአብሔርን አናምነውም እንደ ያለን በቃ እግዚአብሔር ስራውን ይስራ ብለን አይደለ ወስነን የመጣ ነው አናምነውም እንደ እግዚአብሔርን ይሄን ያክል ከኛ ጋር ቆቂመኛ አምላክ አይደለምና ሁሌ ሰዎችን እነግራቸዋለሁ እርቦህ ምትበላው ምግብ ያክል የሚጣፍጥ ምግብ የለም ግዜ በጣም ተርበህ በጣም በልጅ ማጣት በጣም በቃ እሱን የመሰለ የሚያጓጓ ነገር የለም ከዛ ቤት ውስጥ አዲስ ታሪክ በቃ አሁን ቢቢ በቃ ይቤተህ ድምቀት ከዛ ደግሞ ወንድም ተወለደለት እዛው ዶክተር ጋር እንዳልኩ ሄድን የሁለተኛው ጊዜ ስንሄድ ምንም አልፈራንም በኮንፊደንስ ነው ይርማው በቃ እንትን ኮንፊርም አረክ እንደዛ ሆነ ያ ጊዜ አለፈ ይሄን ቪዲዮ እንድሰራ ያደረገኝ ምክንያት ልንገር ሰዓትን ካልወሰድኩ ምን ችግር ነው የሆነ ሰዓት ላይ አስተውላችሁ ሊሆን ይችላል በየቲክቶክ ይሄ ብንሄድ ይሻለናል የሚል ነገር ብዙ ወጣ አው እና ሳይ በጣም እንትን እያለ ይመጣ እንደኛ ምን ህይወት አይተህ ነው እዚህ ዲስክሽን ላይ የምትገባው ምን ተፈጥሮ ነው እንዳለ ተውልዱ ይሄ ብንሄድ ይሻለናል የሚለውን ቃል እንደ ትልቅ ነገር ያዩት ከመሄድ በፊት ራስን ከማጥፋት በፊት የሚቀርሙ ነገሮች የለም ወይ እንደውም ቪዲዮን ካየው ብንጸልይ ይሻለናል የሚለው የሰራውበት ቪዲዮና በህይወት ውስጥ ፈተና የማይገጥመው ሰው የለም ፈተና ካልተፈተንክ ሰውነትን ሁሉ እኔ የምጣራጠረው መጀመሪያ ሀብታሙ ዳሁን ከመንሁክ የትኛውም አይነት ፈተና በህይወት ውስጥ ይመጣል አብዛኞቹ ፈተናዎች ደግሞ የስጋ ፈተናዎች ናቸውና ሰው የስጋን ፈተና ለማለፍ ነፍሱን መሰዋት አለበት በያላስ የስጋ ፈተና በስጋ ጥረት የሚታለፍ ነገር ስለሆነ እና ለምንድን ነው this much የሰው ልጅ ተስፋ እየቆረጠ የሚመጣው ኦሬዲ ወደ ህይወት ፈተና ሲመጣኩ በህይወት አለ አይደል በህይወት ኖረ ተከፈተናው ነው ተጋፈጥከው እንበልና ይሄ ፈተና የሚፈጀው 30 ቀን ቢሆን ሁለት ቀን ሶስት ቀን እኮ ታግለሃል እና ፈተናውን ለመቀበል በህይወት ኖረ እንዴት ሶሉሽን የሚመጣበት መፍትሄ የሚመጣበት ነገር የሚባለው ቀን ወደ አንተ ሲቀርብ እንዴት መሞትን ትመርጣለህ
ሁሌንም ማስበው አንድ ቀን በነጋ ቁጥር በርግጠኝነት የመፍትሄ ቀን የምትድንበት ቀን ችግርህም ይፈታበት ቀን እየመጣ ነው። የማይፈታ ችግር አለ ብዬ ስለማላስብ ከትዳርም በፊት ብናወራ በጣም ብዙ ህይወት ይኖራል ከባድ ህይወት ያሳለፍኩና እንዴው እንበልና አሁን እንዴው ግዜ መኪና ለመግዛት 200 ሺህ ብር ጎሉ እንዴው ትንሽ ዋንጣትን ግድ ይለም ስጠኝና ውሰድ ብትባል ታደርገዋለህ ሆይ ታትማሽ ነው አይደል ገልሃን የምትወዶች ጣትህ ብዙ እኮ የሚሸጥ ነገር አለ ሰውነት ውስጥ አይደል እንዴ በሌላው ዓለም ኩላሊትን ሁሉ እየሸጥክ ህይወትን ትገፋለህና ለጣትህ የምትሳሳ ሰው እንዴት ነፍስ ላይ መጨከን ትችላለህ አይከብድም ወይ ሁለተኛ እርግጠኛስ ነህ ወይ በመሞትህ ያ ችግር እንደተፈታ አታቆም ባይ ነው አንተ ከሞትከው ኦሬዲ ቆሞታል አይደል ሰው ነው የሚያወራው ችግሩ መፈታት አለ መፈታት ነው ራሱ ሰው ነው የሚነግርህ ህይወትን በማጣትህ ችግሩ ተፈቷል ማለት አይደለም ሰው ራሱ ሲያጠፋ እኔ መጀመሪያ የሚታየኝ የዛ ሰው ሰልፊሽነት ነው ራስ ወዳድነት ነው እንዴት ካልክ የመጀመሪያው ራስን ከማጥፋት በፊት ግዜ ወድድክም ጠላህም ቢያንስ እናት ተወዳለች ትታህት ነው ይሄድ ያለው ጨክነህባት ነው ሷላ ይሞት ያለው ጸጸት እየተውከላት ነው ይሞት ያለው ሁለተኛ አንተ በመሞትህ አንተ ከመድር ላይ ስጋህን ነሳው እንጂ ችግርን አልነሳም ችግርን ዊን አላደረክ ስለዚህ የምትወዳቸው ሰዎች ላይም ችግርን ተጠባቸው ይሄድክ ነው ስለዚህ የምትወዳቸውንም ሰዎች የሚወዱንም ሰዎች ነው በመሞትህ ውስጥ እየቀጣቸው ያለው እንጂ ችግር ሶሉሽን ያመጣለት አይደለም ለችግሩ ሌላ ምን አምናለሁ እንዳልኩ ቅድም ነገ የሚባል ቀን አለ በጣም ብዙ አስቸጋሪ ህይወት ያሳለፉ ሰዎች ታያለህ ትላንትና በጣም በባዶ እግራቸው ሄዶ የነበሩ ሰዎች እኮ ዛሬ ውድድ መኪና ያሽከረከሩ ነው አይደለ ጊዜ የሚባል ነገር አለ ነገ የሚባል ቀን አለ ያንተ ነገ እንድታስብ እግዚአብሔር ቀኖችን ሰጥቷል በካልኩሌሽን እየተሰራሉ ነው የሚመስለኝ ቀን ላይ ያጋጠመን ችግር እስከ ማታ እንድትረጋጋበት ሌሊት ሙሉ እንድታስብበት ጧት የሚባለው ቀን ሲመጣ ደግሞ መዶ ሻህን ይዘህ ችግርን እንድታፈርስበት ጊዜ ተሰጥቷል ለግዛቸው የተሰጠው ጊዜ ለኔም አለና ለምንድን ነው ያን ነገር ማላስበው ፕሪሼስቲንግ ነው እኮ በህይወት መኖር በነገራችን ላይ የሰው ልጅ በመድር ላይ ሲኖር አንድ ጊዜ ከሚያገኛቸው ድሎች ውስጥ አንዱ በህይወት መኖር ነው በነገራችን ከሞት ከመኖር አትችልም በቃ ለቃ ከሞት ያቆማል ሁሉም ነገርና እኔ አንድ ቤተክርስቲያን ሆኜ አንድ ስብከት ሰማሁኝ እሺ አንዱ መኪናው ላይ ጥቅስ ጻፈ አሉ አባት ሲያስተምሩ ገብርኤል ሆይ ተከተለኝ ብለው መኪናው ላይ ጻፈ ከዛ የነዳ ሲሄድ ከግድ ግንድ ጋር ተጋጨ ተናደደና ቀየረ ቆይ አዎ ሚካኤል ሆይ ተከተለኝ ብሎ ጻፈ አሁንም የነዳ ሲሄድ ከሚገርም ግንብ ጋር ተጋጨ ይህ ብሎ ቀየረና እግዚአብሔር ሆይ ተከተለኝ ሲል የነዳ ሲሄድ መኪናው ከሚገርም ነገር ጋር ተጋጨ መጨረሻ ላይ አነሳና ማንንም እንዳይከተለኝ አላሉ ከዛስ መላእክቱን ቢያረግ ጥሩ ነው መኪናው እሱ ጠፉ አየ መጀመሪያ ላይ ገብርኤል ሆይ ተከተለኝ ሲል መኪናው ላይ አደጋ እየደረሰ እሱ በህይወት እየቆየ ያስተማረው ነበር ሚካኤል ሆይ ተከተለኝ ሲል ያስተማሩት ነበር ቃው ላይ ነበር ችግሩ ሲደርስ የነበረው ማንንም እንዳይከተለኝ ሲል ግን ህይወቱን አጣ ሁሌ ችግሩ ዳንተ ሲመጣ ሜቢ ልታጣው ከነበረው ነፍስ ልታጣው ከነበረው አሁን ካለ ነገር እየተጠበክ ቢሆንስ ምንድነው ማረጋጋጫ ለምንድነው ሁሌ ዲሲዥን ላይ የምትሄደው ሞት የሚባለው ዲሲዥን ላይ ለምንድነው የምትደርሰውና እሱን አስቢናን ቪዲዮ ይሰራውት እንደዚህ ቫይራል ይወጣል ብዬ አይደለም እኔ ቲክታከርም አይደለሁኝም እነት ለመናገር እንዳልኩ ዝም ይያየው ነው ነገር ሰራለሁኝ አዎ አሰሎተኛ ፍል ተማሪዎች እንደዚህ ብቻ የሰውን ያስተምራል ብዬ ማስበው ነገር ሰራለሁኝና እሱን አስቢ ነው ያን ቪዲዮ የሰራውትና ለስጋይ ችግር ነፍሳዊ መፍትሄ አይሰጥም ነፍስ በጣም አስፈልጊ በህይወት መኖር በጣም አስፈልጊ ነገር ነው በጣም ታስፈልጋለህ ግዜ በጣም የምታስፈልገው መጀመሪያ ለራስህ በጣም ታስፈልገዋለህ ለቤተሰብ ታስፈልጋለህና መሞትን እንደ መፍትሄ ማየት ትክክል አይደለም ከሚል ነገር ነው ያን ቪዲዮ የሰራሁትና ከባድ ጊዜ አልፎ ነበር በህይወታችን ግን በህይወት አለሁ እኔ አሁን በህይወት አለሁ ባለቤቴ በህይወት አለች የናንተ በህይወት መቆየት እኮ ነው ታዲያ ዛሬ ከናንተ ታሪክ ብዙዎች እንዲማሩ ብዙ ሰው አለ አሁን ትዳር ላይ ይገባና ከተወሰነ ጊዜ በኋላ ባለ መውለድ ምክንያት ሚሊያይ በጣም ብዙ ሰው አለ በጣም ብዙ ነው የናንተ አስተማሪ ይመስለኛል በደንብ ማለት እኛ ደግሞ በባህላችን ቤተሰብ ያስጨንቃል በዙሪያ ያለ ሰው አንተ ጉጉት አለ ምናምንና ብዙ ሰው በቃ ስላልወለዱ ብቻ ሚሊያዩ በጣም ብዙ ሰዎች አሉ በጣም በጣም እኔ ምናምን አለው መሰለ ጊዜ ተዳረከ እግዚአብሔር ነው ጋብቻ ክብር ነው የሚለው መጽሐፍ ቅዱስ ከዛ ጋብቻ ውስጥ እስከምትጋባ ያለው ያንተና የሚስት ኮንሰንት ሊሆን ይችላል የናንተ ፈቃድ የናንተ አግሪመንት ሊሆን ይችላል ከተጋባ በኋላ የእግዚአብሔር ፈቃድ ምንም አታመጣም ልጅ ስላልተሰጠህ ምንም አታመጣም ስላልወለድክ
እንደኛ ልጅ ያረገስክ ያያየህን ሲወሰድብህ ምንም አታመጣም አትታገል አምላክ ልታገል እንታሸንፋት እንጂ ያለህ አማራጭ መጸለይ በቃ ከሱ የሚሆነውን ነገር መታገኘው ልታሸንፍበት የምትችል የተሰጠህ ጦርህ ጸሎት ነው ምን በቃለቀ ስለዚህ ልጅ ስታጣ እግዚአብሔር ቅድም ያልኩህ ነው ማንንም እንዳይከተልኝ ታሪክ ልጅ ስታጣ እግዚአብሔር ምን ያዘጋጀልህ ነው በምን ሊከሰ እንደሆነ ይታቃለህ እንዴ ምንም የና አብርሃም እኮ ታሪክ ካዱቹ ዋላ እኮ ልጅ እኮ አገኘው መታገሰን ዋጋ እኮ ያሳየው ቅድም እኮ ነገርኩህ እግዚአብሔር ነገ የሚባለው ቀን አይሰጠህም ነበር ፀሐይ ብቻ ያደርግ በፀሐይ ያጋጠመን ችግር ፀሐይ ብቻ አርጎት ሁሉ ችግርን ያሰብከው እንድትቀመጥ ያደርገ ነበር ወይ ሌሊት ብቻ አድርጎብህ የዛን ችግር መፍትሄ ስታሰላስል እድሜ ልክ እንድትኖር ያደርገ ነበር ግን ንጋትን ሰጠህ ነገ የሚባለውን ቀን ሰጠህ ነገ የሚባለው ቀን በመጣ ቁጥር አዲስ ተስፋ ነው አዲስ የሚደረግልህ ነገር ነው ስንት አመት ተጠብቆ አብርሃምና ሳራ አንተ የትኛውን ትግስት ታገሰ ነው ባገባ በሁለተኛ አመት ልጅ የለኝም ብለህ እግዚአብሔር ነው የምታማረው እኔ እንዳልኩ ትምህርት ተማሪ ይያለሁኝ ያሳለፍኳቸው ነገሮች የመጣውበት ሐሳብ እሱ አይደለም እንጂ ያሳለፍኳቸው በጣም ብዙ ነገሮች አሉ እና ስታልፈው ነው ደስ የሚለው ጊዜውን አልፈው ዛሬ ላይ ስትደርስ ነው ደስ የሚለው ከዛ ደግሞ ያንተ ጥረት ያንተ እንዳልኩ ብንጸልይ ይሻለናል ዝም ብሎ የመጣ ነገር አይደለም ጸሎትን አስተምሮኛል ግን ያሳለፍኩት ነገር የናንተ አሁን እምነታችሁና ጸሎታችሁ ምን ድረስ ነበር የሷን ብትጠይቀኝ ደስ ይለኛል የተሻለች ስለሆነች ሃይማኖታዊ ነገሯ ላይ የተሻለች ስለሆነች እኔ እንደው በቃ እንደጠፋው በገኝ እኔ ከቤተ ክርስቲያን ህይወት በጣም ከወጣው በኋላ በጣም ብዙ የጠፋ ሰው አይነት ሁኜ ነው የቀረሁት አው እኔ በቤተ ክርስቲያን አገልግሎት ውስጥ ነው የመጣሁት በሰበት ትምህርት ቤት አገልግሎት ውስጥ ነው የመጣሁት ራሱን ችሎ የተበላሸ ሰው በቃ ከቤተ ክርስቲያን ራሱ በራሱ ጥፋት የራቀ ሰው ማለት እኔ ነኝና ያ ጊዜ መለስ ብዬ አገልግሎት ዘመኔን እንዳስብ በደንብ እግዚአብሔርን እንዳስታውስና እኔ ማንኛ ነው ማማረው የትኛው እንደው ስብእና ነው እሱ እንዳማረም የሚያደርገ ብዬ እንዳይ አድርጎኛልና እየመለሰኝ ወደሱ ያቀረበኝ እድል እየሰጠኝ እንደሆነ ሁሉ ይገባኝ ያኔ ነው እና በዚህ ጋር አው የሆነ ነገር እየተወሰደብኝ ነበርኝ ነው እና መገናኛችንን ከካፌ ልቅ ቤተክርስቲያን አደረገው አየ ካፌ ምታጠፋው የሻይ ሰዓትህን እሱ ማመስገን እንኳን ባልችል ሲመሰገን እንድሰማ እድል ሰጠኝ ወደ ቤተክርስቲያን እያቀረበና እንዱ ጸልዩ ግዴላችሁ ምን ጸልይ ይሻለናል በሚሄድ ውስጥ የተፈጠረው ወደ ተነሱ ሱራሱ ሲፈቅድ ሱራሱ ሲፈልግ ተይዳለ ምድር ላይ ስካለ ድረስ ግን እንዳልኩ በህይወት መኖር አንድ የምታገኝ እድል ነው በቃ የለም ሁለቴ ከሞት በኋላ አትወርም በስጋ ህይወት ነው ማውራ ከስትሞት መኖር የሚባለው ነገር ይቆማልና እሱን በደንብ ማሰብ ጊዜ የሚባል ነገር እንዳለ ማሰብ ከሁሉም ነገር በላይ ጊዜ እንዳለ ጊዜ ትላንትና የነበረው አይነት ነገር አይደለም ዛሬ የሚኖረው ህይወት አይደለም በጊዜ ውስጥ ነው ብዛቸው የተለወጥከው እድሜ ይቀየራ ሁሉ ነገር የተቀየረው በጊዜ ውስጥ ነው አኔ ትላንት እንደነበርኩት አይነት ኪሮቤል አይደለም በጊዜ ውስጥ እየተቀየርኩት ትላንት ልጅ የለኝም ዛሬ ልጅ ያለው ኪሮቤል ትላንት አፈር የነበረው ኪሮቤል ዛሬ የተሻለ ህይወት ያለው ኪሮቤል በጊዜ ውስጥ ነው የመጣው በጊዜ ውስጥ ደግሞ እግዚአብሔር አለ በእያንዳንዱ በጊዜ ውስጥና መጸለይ ዓለም አማረር ሲወሰድብህ እየተሰጠህ ያለ አንተ ማታየው ስጦታ እንዳለ ማመን ብዙ ነገር በብዙ ነገር እየተሳካል አንዱ ነገር ስታጠማ ማረር የለበትም ብዙ ነገሮች በህይወት ውስጥ ይሆኑልህ ያጣው ነገር ላይ ፎከስድ መሆን የለበትምና እኔ ወጣቶች በተለይ እንደው በትንሽ የነገር ተስፋ የምትቆርጡ በትንሽ የነገር የምትናደዱ እንግዲላችሁ ምንድነው መፍትሄው ትላለህ ጊዜ መጸለይ ብንጸልይ ይሻላል ሁሉ ጊዜ ጸሎትም ምድራዊ ብቻ መሆን የለበትም እኮ ፈተናዎቻችን እንደለ ስጋይ ናቸው አይደል እና ለስጋይ ፈተና ስጋይ መፍትሄ በቂ ነው ቅድም እንዳልኩ በቃ ችግሩን በህይወት ተጋፍጠው መፍትሄውን በሞት አትቀበለው በቃ አለ ልክ ስጋህን ረፍት የሰጠ ሲመስልህ የነፍስን አዲስ ስጋይ እየጀመርክ ነው እሱማ ማመን መቻል አለብህ ስትሞትም እንዳልኩ ለችግሩ መፍትሄ መስጠት አለመስጠትን አንተ አታውቅም ሞታል በቃ ሌሎች ሰዎች ናቸው ወይ አራይፒ ብለው ጽፈው የተወሰነ አንድ ቀን ያስ ይረሳዋል ከዛ በነገራችን ወኛቱ እኛ መኖር አለብህ ኖረን ነገር እንዴ አሁን ቤታችሁ እንዴት ነው ያለው ደስታ ደስ ይላል ደስ ይላል ከዚህ ጋር ሁሌ እንመጣለው ከትልቁ ጋር ላከ መጸበር ሰላም እንዴ ስሙን ድጋሚ ልጠይቅ ጊዛሪያ ጊዛሪያ ይሄ ስም ከኔ ልጅ ውጭ ሌላ ቦታ ራሱ አይገኝ አይኖርም እኮ አብሪሽን ነው ያቀ አብሪ ጊዛሪያ ጌታ
زارين رغمان أجنن رغمان أجنن يشاربتكن نو يزاري إيش بقامي لالمتيك مكرادو نديت نو يابات الناس ميتوا لجوش جا بيتوا استيال لهنا جرسكي نجرنا ما يلي يلا يعني هوني يقول درو سي برا أي ما يمسلو فينا جروش هون تاجوال والده هي ودم من ركعته من رجمان سكوا قال تتعرون السنم تايوال له سميتو نم تايوال لا هون هي ساكي متطوب عند الصور لا هون هي من سكوا أنتوا نوتشوا لي أسمي زهون لي نجار بنا جرتش أيوة ترى فاهم بتجوز أسمي زهون لك كيرا ميتست على ما بسيك كيرا متصل بثمة من جد يعندن كل نجار يكير على بتشا ليش كم تبغى لا ينتهى في نفس الهروم على تمنا دسيلا بقى تنافق على بيتهن اللي تنافق على ربوها بزوج نجار أشوف دسيلا من ما يقوم دسيلا روي بتاب دسيلا والده ليش من موني فلك على هم كزاري أنا مفلقه ويسوسو مفلقه جنانو رميو برجت جنانو رميو جنانو لكن لا سوري قريب مشلال زابير بيفكر إني متأم من يوم هيدو بهيوتوس ترجي كيس اللي يوقف اللي قال على تو بقومت بكيوتي هلو بكيم تشرشو بس فك على ما تام بزوف ما كرايت أنا بيت لذي زوج زابير نياقل جيت أزاري لك ما ناتشني شارب بيت كأنه ميرن ميأكلن تلك اسمه يتشك كما لجي من اللي يوقف مني مشلال أدمير كل إخزيابيران من ياقل الجل ينيم في اللوت من ياقل بقى ياقل الجل من يالفريج دور لين أفعل قال بس ياقل جيني تربي كايو طبعاً بس يو إخزيابير دمو قدي أو يانهن فكاد راسو إخزيابير فكاد دمو قدي أيتان ولا فيت من البات كور دمو دكامي بنتن سوق تشارجن من زراب بدك زي هنا اللي يسمعلو إخزيابير قدي إخزيابير يفكاد آمين آمين لذي للجوتشم لبالا بيتم قديه فكرهن مجلس تشيلان اش قوة زار اللوم نزبا ينترفيو لاي بس بيتستنو آه ما نو متلات سيوورا ما نو ملات ما نو ملات سيوورا وشات انداون ساقالو نابزو زي منو ينترفيو لاي على ورا اندازي فكرنا قلت آه زو بيتستنو انتن انداون فارالو ارتيف شال انداون أني بزوج زي دوب مجمعنا إخزابير نامس أجنالو نامن سيلساو بات نامس أجنوم بزوجين هنا ملاكنو إننا يانتن إنترفيو ماي كتاتل ملاشونه بربزوج سووتش لنا لبابي مسجانو لإخزابير ميجابو سلام من بزوج زين بزعل أورام ما يتدرج لنا قام ما مسكر موراتس سنون ما بتبكيه كتش هرجين دزي مسكر لهنا كم مسجانون بزولك ناو نا قريب هون يا وران بتاريك سوا سلام ليش نو نا تلقو مسجانا لسوات الكاري لكفلة واقع عنده عجبات من براي بالم زي غير ممكن يحصل عنده لسوا مسكين نت عجبات من براي بالم يو بين لفبت فتنا لم يقصوا ناني عندهم لا تعلو عندنا نجزي بمن فسه يوت يوم كراوتش مساري ما رجو يو بنو بس جاه يوت ده مو سوانو ما رجو بزيلك نيا تجاه بيسوسي فتنا سلالة يوم على ترونا زابير تناشي مستش هو إذا روبي استي يسموش ناس زابير تناشي مستش قدي كتاي سوستني عليش سيد كونه تيجي زاتشو سجوا كريستنا سيد بتون سلالة زابير قدي تناشي مستش وش أنا ملو قدي كم من نجار عبدلش لكن بزوج جوز هذا اللي هم سلامه للجوتشين سلام مالتيش النبي بي ونقدر كان هنا داي هي من كان ده درسه كده بتام ونات زيابير أكبر لي إني على راسو زي كل شغلان بزوجنا كنا يتمارنا ودو على من لسه ملا بزوج يلف نباتشو يا مرة نباتشو جزيات عند الناس بنقدر كاننا بتام ده بزوج تعرفش تمرت ميونا كنا نان تدمو يتسمى تشون نجار تصافل حسابا تشون أكافلون بتأمل سميل تاريخنا متأن الله تشو سلطة كتاب الله تشون أبرا تشون سلوك وياه تشو
ማራኪ ወጋ ደሞ ቤተሰብ ስለሆናችሁ ከልብ እናመሰግናለን። በቀጣይ ደሞ እንግዲህ እነሱም ያ ወደ ሚዲያው ዘርፍ ወደ ዩቲዩብ ሊመጡ ስለሆነ እንግዲህ ወደ እነሱ ደሞ ጎራ ብለ ሰብስክራይብ አድርጉልን ነው ሰብስክራይብ አድርጉልን። አኛ ቃል ገብተናል እናስተዋውቅላለን ሆነ አ ቲክቶክን ሞር እንግዲህ እንሰራበት ከሆነ እሱን እንሰራበት ከሆነ በደንብ እየተጋገዘን ከእግዚአብሔር ጋር እንሰራለን። በጣም አመሰግናለሁ። እኔም ሁሉ ጨርስኩ። እኔም ምንም የምናገረው ነገር የለም። ሁሉም ይጨርሻለሁ። ተመልካቾችን ማመስገን ብቻ ነው። ካሜራማኖቻችንን እንደዚህ ወገባቸው ቅንጥስ እስኪል ድረስ ከኛ ጋር ሲሰቃዩ የነበሩትን እናንተን ከልብ እናመሰግናለን። ወጣቶች በደንብ እንተምራችሁበታል በያስባለው የኔን ህይወት ከዚህም የባሰ ህይወት አለ። የኔ ወደ ሚዲያ ፓብሊክ መጣ እንጂ ብዙ ያሳለፉ ሰዎች በየቤቱ አሉና በህይወታችሁ ተስፋ አትቁረጡ። ይሄን ነው ማለት ፈልገው መጨረሻ። በጣም አመሰግናለሁ ኪራይ። እኔም አመሰግናለሁ ግዜ ቴንክ አባት። ማራኪው ግን ሰብስክራይብ አድርጉት። በጣም ቆንጆ ፕሮግራም ስለሚያቀርብ ሰብስክራይብ አድርጉት።